እንደምን ቆይታችኋል ኢትዮ ማይክሮሶፍት ተከታዮች በዛሬ ክፍል የሚያሳያችው ምንድን ነው ዚፕ የተደረገ ወይም ራር የተደረገ ፋይል እንዴት አርገን እንደምንጠቀም ነው እንግዲህ የሚያሳያችው ስለዚህ እዚህ ጋር ለምሳሌ ፋይል ሰርች አደርጋለሁ አንድ ፋይል ለምሳሌ ዶኪመንት ዶኪመንት ሰርች አደርጋለሁ እዚህ ጋር ዶኪመንት ላይ ዶኪመንት የምላ እመርትና እዚህ ጋር ለምሳሌ የተላኩት ፋይሎች ሲንግል ሲንግል ሆኖ የተላኩት በቀላሉ ዳውንሎድ እናደርጋለን አንድ ላይ ግን መርጅ ተደርጎ የተላኩት ፋይሎችን ዴት ክሬት እንዴት ነው ምን ከፍተው ነው እነዚህ ነገሮች በኮምፒውተር ላይ አንድ ይሄን አክቲቬት የሚያደርግ ሶፍትዌር ከሌለ መስራት እንግዲህ አይችልም ስለዚህ ይህንን ፓርት ነው ማለት ነው የሚያሳያችው ይሄ ራር ይባላል አርአርአርኤር ዶት ፋይል ወይም ዶክመንት ውስጥ ገብተን ነው የምናገኘው ለምሳሌ ፋይል ውስጥ የተለያየ ከኢንተርኔትም ዳውንሎድ ማድረግ እንችላለን አሁን ለምሳሌ ሄ ሜክ ኤግዛም ሪዛልት ይሄ ለምሳሌ አሳይመንት የሚላለ አሳይመንት አሁን ምንድ ነው ምን አይነት ይሁ ለምሳሌ እንደሆነ ይ እንደሆነ ያሳየናል ነገር ግን ይሄ ራር የተደረገው ፋይል እንግዲህ ምንም ፎርማት የለው ማለት ነው ስለዚህ ለማንኛውም ዳውንሎድ እናድግና ምን እንደሚሆን እናያለን ስለዚህ እናርግ ስለዚህ ዳውንሎድ እናርግ ይሄ ፋይል አይከፍትም ብዙ ጊዜ ነው ይሄን ፋይል አይከፍትም ይላሉ ስለዚህ ይሄን ፋይል እስቲ ፋይል ኦሬዲ ራር ተደርጎ አንድ ይሄን ለምሳሌ ባይኖር የምል ነገር ላሳችሁ ና እዚ ጋ ኦሬዲ እስቲ አንኢንስታል ብዬ ፋይል ዊንራር ዊንራር የለውም ዊንራር የለውም ስለዚህ ይሄን አሁን ክብ አይስራ አይከፍትም አያችሁ ዝም ብሎ ነው እንጂ አሁን ለምሳሌ እዚ ጋ መጥቼ ዳውንሎድ እዚ ጋ ዶክመንት ዳውንሎድ ዳውንሎድ ውስጥ ነው አይደል ስለዚህ ዳውንሎድ ውስጥ ቢመጣ ይሄ ፋይል ኦረዲ እንትን አይደለሁም እዚህ ጋር ይታቸዋል ዳውንሎድ የተደረገው ፋይሉ አይከፍትም ስለዚህ ይሄን ፋይል አሁን ዳውንሎድ ነው። አጠቃላይ እንደዚህ ራር የተደረጉ ፋይሎችን እንዴት እንደምንከፍት አሳቸዋለሁ ስለዚህ ይሄን ለማድረግ አሁን ይሄ ዳውንሎድ ያደረኩት ነው ይሄን ለመክፈት ምንድን ነው የሚያደርገው ሁለተኛ ደግሞ ፎልደር የሆነ ለምሳሌ እዚህ ውስጥ ለምሳሌ ይሄ እነዚህ ፋይሎችን ሁለት ፋይሎችን ለምሳሌ አንድ ላይ አታች አድርገን ወደ ኢሜል ለመላክ ብንፈልግ እንግዲህ ራር ካልተደረገ አይሰራም ማለት ነው ለምሳሌ እዚህ ጋር እንመጣና ወደ ኮምፖዝ ውስጥ እንገባለን ኮምፖዝ ውስጥ አታች ፋይል አታች ለማድረግ ነው የምንፈልገው አታች ለማድረግ ለምሳሌ እዚህ መጥቼ ይህን ፎልደር ሙሉ ለምሳሌ ለመላክ ቢፈልግ አይልክልኝም ማለት ነው ወደ ውስጥ ይገባል ስለዚህ አንዱን መምረጥ አለብኝ መቶ ለምሳሌ ፋይል ቢኖር አንድ ላይ መላክ አልችልም ማለት ነው ይሄን ለመላክ ምንድን ነው የሚያደረገው እዚህ ጋር ዊኒራር ላብ ወይም እዚህ ጋር ጉግል ላይ መተን ጉግል ላይ ዊን ራር ላብ ብለን እንጠራለን ስለዚህ እዚህ ጋር ላብ የምላለን እሱን ከፍታለን በዛ የተለያዩ ዊኒራሮች አሉ እነዚህ ላቦች አሉ ግን በጣም ሲምፕልፋይድ የሆነ ዊንራር ላብ ይሄን ስትንክፈት ይሄንም በዚህን እኔን ዳውንሎድ ዳታርጉ በጣም አሪፍ የሆነ ዊነራር ላብ አለ ዊነራር ላብ እስቲ የመጀመረውን ዳውንሎድ ዲስ እዚህ ጋር መተን አዎ እዚህ ነው ስለዚህ እዚህ ጋር ስልሳ አራት ቢት ራር ይምላል ይሄንን ዳውንሎድ እናረጋለን ይሄን ዳውንሎድ አድርኩኝ ከዛ በኋላ ፋይል ያለበትን ከፍ እየጨረሰ ነው ሲጨርስ ኮምፕሊት ይላል እስከዛ በኋላ መጣውኝና እዚህ ጋር ያለውን ደብል ክሊክ አረኩኝ ራን አረኩኝ ኦኬ ከዛ በኋላ ኢንስታል አልኩኝ ኢንስታል ሲል እነዚህ ነገሮች ፋይል በዚህ ሁሉ ፎርማት ቢመጣ ይከፍትልናል ኦኬ ከፈትኩኝ ስለዚህ ይሄንን ራህን ስል አሁን ቅድም ዚፕ የተደረጉ ፋይሎች አሳይመንት ሁሉ የምል ምንድን ነው ቅድም ዝግ ነበር አሁን ግን አገኘ ማለት ነው ስለዚ ይሄን አሳይመንት ለምሳሌ ካት ብዬ አንድ ፎልደር ውስጥ አስቀመጥኩኝ እዚጋ ውስጥ ለምሳሌ በስት አረኩኝ ኦኬ ይሄንን ኤክስትራክት አሁን ለምሳሌ እዚጋ ጋር የለም ፋይል ይሄም አንድ ፋይል ዲሌት አረኩኝ ይሄ ነው ራሬ የተደረገው ይሄንን ራይት ክሊክ አድርገ ምን ራይት ክሊክ አደረግ ና ኤክስትራክት ይሄር ላለሁ እዚህ ጋር ውስጥ እዚህ ውስጥ ያስቀምጣል ይሄን ፋይሎችን ሁለት ፋይሎችን አሁን መጠቀም እንችላለን ማለት ነው ኦኬ እንደዚህ ደግሞ አርገን ለመላክ ከፈለግን ራይት ክሊክ አርገን እዚህ ጋ ምንድን ነው ራር ይላል አድቱ ራር ኒው ፎልደር ራር ያደጋል እዚህ ጋር አያችሁ ራር ለምሳሌ እንደገና ላሳያችሁ ይሄን ሁለቱን ዲሌት ላርግና እዚህ ራይት ክሊክ ታደረጋላችሁ እዚህ ጋ አድቱ ራር የሚላል እዚህ ጋር ክሬት ያደርግልናል ከዛ በኋላ ወደ ኢሜይላችን ስንሄድ ኮምፖዝ በምናደረግበት ጊዜ ቅድም አልከፍት ያለውን ፋይል ወይም አንድ ላይ አታች አላረግም ያለውን ፋይል እንደዚህ ክሊክ አድርገን በዚህ መልክ አፕሎድ ማድረግ እንችላለን ማለት ነው ሀምሳም ስልሳም ፋይል በሆን አንድ ላይ አፕሎድ ለማድረግ እንጠቀማለን ዊንራር በጣም ፓወርፉል ቱል ነው በጣም ኢምፖርታንት ነው መስሪያ ቤት ላይ በግላችን በምንጠቀምበት ጊዜ የሚጠቅሙ ፋይል ነው በዚህ መልክ ነው እንግዲህ ያቀረብኩት በሌላ ሪስክ ከሚገናኝ ድረስ መልካም ቆይታ